እንግዲህ እንዳያችሁት እንደሰማችሁት እንደኖራችሁት አማራ ላይ የጥፋት ዘመቻው ኦፊሻሊ በመንግስት ደረጃ ታውጆብናል። ከየቀደም እንደጠረጠር ነው ኢትዮጵያዊነት አሳስቶን እንደደገፍ ነው እንደቆም ነው ሲጀመርም ሲጸነስም አረንጓዴ ቢጫ ቀይ ሰንደቅ ዓላማ ይዘን እንድንወጣ ይፈቅዱልን እነሱ ነገ በአደባባይ ይዘው ለሚወጡት ሰንደቅ ዓላማ ግባት ይሆን ዘንድ ነበር። ኢትዮጵያዊነትን ሲያዋርድ ኢትዮጵያዊነትን ሲረግም ኢትዮጵያዊነትን ሲክድ የነበረ ሰው ዛሬ ዓላማው ተሳክቶለት የሚፈልጋትን ኦሮሚያ የምትባል ሀገር ሊመሰርት በወያኔ ይሁንታ The game is not over. Look deep. The game is not over. እና አባይ ፀሐዬ እነ ስብሃት ነጋ ተሸንፈውም አይደለም። From what I am seeing now, ተሸንፈውም አይመስለኝም ትግራይ የሄዱት። It is to deceive the collectives. እንደኛ አይነቶቹን ዲሲቭ ለማድረግ ነው። በከፍተኛ ሁኔታ ተሳክቶላቸዋል። ማሳያዎቹን የትም የምታዩት ነው። ለምሳሌ ሶማሌ ክልል የሚደረገው ነገር ድራማ፣ እጅግ አይን ያወጣ ድራማ። አማራዎችን ከሁሉም የኢትዮጵያ ክልሎች ገፍትሮ ለማስወጣት የሚደረግ ሴራ ነው። መንግስት አማራዎችን ቅርታ አርጉልኝ ሰው መንግስት አማሮችን ታክቲኩሊ ወይንም ታክቲካሊ ከተለያዩ የኢትዮጵያ ክልሎች በማስወጣት በማጥራት ለመጨፍጨፍም አንድ ቦታ በመሰብሰብ ወደፊት ተደራጅተው በኢትዮጵያ ውስጥ ኔትወርክ ዘርግተው እንዳይደራጁና በመላው ሀገሪቱ እንዳይስፋፉ in a sense እንዳይስተጋበሩ የማቀጨጭ ስራ እየተሰራ ነው። በኦሮሚያ ተደርጓል፣ በጋምቤላ ተደርጓል፣ በደቡብ ተደርጓል። በሐረር ከዚህ ቀደም ኦነግ ሲገባ አድርገውታል። በገለምሶ የተደረገውን ጭፍጨፋ የምታቁት ነው። ወንድሜ ሙሉቀን ተስፋው በደንብ አድርጎ አስቀምጦታል። ከዛ ደግሞ መወረሽ ወገኔ ምጻት አማራ የሚለው መጽሐፉ ላይ በደንብ አርጎ ያንን አስቀምጧል። በሂን ቁፍቱ የሆነው በበደኖ የሆነው ማለት ነው። ከዛ የቀራቸው ሶማሌ ክልል ነበር። ሶማሌ ክልል ደግሞ ያው እንደምታዩት ነው። መንግስት ገብቶ ማረጋጋት ሲችል I don't know why it took them this long. ሰው እየጮኸ እኔ ትናንትና ተኝቻ አላደርኩም ከብዙ ሰዎች ጋር ኮሙኒኬት ሳደርግ ነበር። ሶማሌ ውስጥ የሚኖሩ አማሮች ይደርስባቸው ስለነበረው በደል በደሉን ያደርሱ የነበሩት ተራ የጎሳ ቡድኖች እንደሆኑና ሆን ተብሎ አድርጉ ተብሎ ያደርጉ እንደነበር መከላከያ በያዩ ፈሳቸው የማይገኝ ሰዎች ያን ሁሉ ጥፋት ሲያደርሱ የናብይ መንግስት መከላከያ ገብቷል ይላል ሳይልክ ወታደሩን ሳይልክ አማሮችን ሳይኮሎጂካሊ መጀመሪያ ምንድነው የተደረገው አትግደሏቸው ሳይኮሎጂካሊ ፍራስትሬት እንዲያርጉና አገሩን ለቀው እንዲወጡ አድርጓቸው ይሄንን የሚያደርጉት ኦነጎቹ ኦህዴዶቹና ትግሬዎቹ አንድ ላይ ሆነው ነው ህዋቶቹ ማለት ነው ህዋት ወድቋል የምትሉ ከሆነ እርማቹን አጡ አልወደቀም እኛ እንዲመስለን እየተደረገ ያለ ነገር ነው። እስኪ ቲንክ አባውት ኢት። ህዋት ከወደቀ አብይ የዚህን ያህል የህዝብ ቅቡልነት ተቀባይነት ካለው ከትግራይ ቁጭ ብለው ይሄን ሁሉ አመጽ በየቦታው የሚያደርጉት ሰዎች እንዴት በዝምታ ማየት ፈለገ? ጥቂት ሰዎች ናቸው ነው የሚሉን። የትግራይ ህዝብ አይደለም ጥቂት ሰዎች ናቸው ነው የሚሉን አይደል?
ጥቂት ሰዎች ከሆኑ ለብዙሃኑ ሰላም ሲባል ለምንድን ነው ሃይ የማይባሉት? ጥቂት ሰዎች ከሆኑ ይሄ ቤትም ዓለም ላይ ታይቶ የማይታወቅ እኮ ነገር ነው። ቤትም ዓለም ላይ የምንኖርበት ሀገር እኮ ወርልድ ትሬድ ሴንተር 2006 ምናምን ሰው ነው መሰለኝ አደጋ ደረሰበት ተብሎ አንድ ሙሉ ሀገርን ነው ያወደሙት፣ ለህዝባቸው ለዜጋቸው ሲሉ ማለት ነው። አንድ ሙሉ ኢራንን ነው ያወደሙት። ይሄ የምናውቀው የኖርንበት ዘመን ነው፣ በታሪክም አይደለም በህይወት እያለን ቁመን ያየነው እውነት ነው። እንደሚሉን እና አባይ ፀሐዬ እና አቦይ ስብሃት እና ስብሃት እና በረከት ስምኦን እና ህላዊ ዮሴፍ እና አባይ ወልዱ እነሱ ከሆነ ይሄንን በሙሉ ሜስ የሚያመጡት እነዚህን ሰዎች በቁርጥጥር ስር አድርጎ ኢትዮጵያው ሰላም ማስፈለም እንደ ያልተቻለ ኢትስ ጌም። አማራው እንዳይነቃ ለማድረግ የሚደረግ ጥረት ነው። አማራውን ለማኮላሸት የሚደረግ ጥረት ነው። አማራውን ለመክፋት የሚደረግ ጥረት ነው። በአይናችን እያየን ቁመን ዩኖ ጆዋር ሲመጣ ኦሮሚያ ክልል ውስጥ ጠርበው በደንብ አሰናድተው የ ስቴት ኦፍ ኦሮሚያን በኢማጂን በድሪማቸው ውስጥ ያለችውን ኦሮሚያ ሲመርቅ አይታችሁታል። ይህ ሰውዬ ህዝቦችን ሰላም ለማድረግ ህዝቦችን ለማግባባት ህዝቦችን አንድ ለማድረግ ከሆነ የመጣው እንደዚህ አይነት ሐሳቦች ተቀባይነት እንደሌላቸው እኮ ለኔትወርኩ ነግሮ እንዲህ እንዳያደርጉ ማድረግ ይችላል። The truth is not that. Lip service ነው። ወያኔዎቹ ሲጫወቱብን እንደነበረው እሱም እኛ ላይ ሊጫወት ነው። So, የሚከተለውን ጥሪ ያቀርባል። በአማራ ክልል ጀዋር መሐመድ በአማራ ክልል መጥቶ የአማራን ህዝብ ኮሮሞ ህዝብ ጋር አስታርቃለሁ በሚል ስብሰባ የጠራ እንደሆነ የአማራ ህዝብ ከፍተኛ ተቃውሞ ማቅረብ አለበት። የአማራ ህዝብ አዳራሹ ውስጥ ገብቶ ስብሰባው ላይ ታዳሚውን ጥያቄ የሚጠይቅ ከሆነ በሚኒሊክ ላይ ያለውን አስተያየት እንዲሰጥ እዛው አዳራሽ ውስጥ ጆዋር መጠየቅ አለበት። ስናሎን ለግንብ መጠየቅ አለበት። ማስታረቅ ከመጀመሩ በፊት ታሪክን ለታሪክ ትተን እንዲህ የሚባል ነገር አይሰራም። ከጆዋር ጋር አብሮ የገባው ስኬል ገቢሳ የሚባል ሰው ቀንና ሌሊት ዶክመንተሪ እየሰራውኝ ነው። ቀንና ሌሊት አማራን ሲሰድብ፣ አማራን ሲያዋርድ፣ አማራን ሲያጠለሽ ኦሮሚያ ውስጥ ዛሬ ቄሮ ተብለው this are also fabricated by TPLF ቄሮ ተብለው የአማራን ህዝብ ሲያሳድዱ ሲገሉ የነበሩ ሰዎች በሙሉ ባፕቲዝማቸውን ይሄ ቦአር ነገይሶ ነው እንትን መጥምቁ ዮሐንስ ሆኖ ለነሱ politically negatively bias አርጓቸው ንጹሃንን እንዲገሉ የሚያደርግ political ideology reflect ሲያደርግ የነበረ ሰው ነው ከጆዋር ጋር ዛሬ ኢትዮጵያ ገብቶ አማራና ኦሮሞን አንድ ለማድረግ እና ለማግባባት እንሰራለን የሚሉት። This is very tragic. It is very sad. እናታችን ኢትዮጵያ ዛሬም ከመከራዋ ልትላቀቅ አልቻለችም። አገራችን ዛሬም በነካሾች በገዳዮች በመርዘኞች እጅ ላይ እንደወደቀች ነው። ኢማጂን ጆዋር መሐመድ አዲስ አበባ ሚሊኒየም ማዳራሽ ስብሰባ ሲያደርግ ተናጋሪው ምን አለ? ያብይ አህመድ ማባት እዚህ አለው አለ። ራሳቸው ናቸው ዘረኝነትን ፕሮቮክ የሚያደርጉት። ያብይ አህመድ አባት ኦሮሞ ስለሆኑ የጠቅላይ ሚኒስትሩ አባት ኦሮሞ ናቸው። ጠቅላይ ሚኒስትሩን accept አርጉት እናንተ ኦሮሞዎች ናችሁ ነው ታንጀንሻሊ that is the talk። እሱ ከዚህ ከመሄዱ በፊት ምንድነው ያለው? የሱፍ ኢብራሂም ይባል ልጅ አለ፣ ጥሩ ልጅ ነው። ይጠይቋል ዩቲዩብ ላይ ያለ ልጅ ምናምን ምን ተማምነ ሄድክ እንዴ በምን እርግጠኛው ነው ሄድክ ስለው that was my plan b አለ። ጆዋርን አዳምጣችሁት ከሆነ plan b ነገሮች በዚህ የማይፈቱ ከሆነ ኢትዮጵያ ገብቶ ድብልቅልቁን ማውጣት ነው አለ።
ነበር አለ። ሁለት ነገሮች ከዚህ እንድትወስዱልኝ ይፈልጋለሁ። የመጀመሪያው ጆዋር እንደዛ ሲል he's reflecting his hesitation tenseful መሆኑን እና በተዘዋዋሪ ለአብይ የነገረው ነው። ኢትዮጵያ ገብቼ አንድ ነገር ብታረገኝ ድብልቅልቁን ነው የሚወጣው ነው። That's because that's my plan B. ስለዚህ አንድ ነገር እንዳታረገኝ ተጠንቀቅ ይያለ ነው ለአብይ ነው ሜሴጅ ያስተላልፈው ያለ። ሁለተኛው ዛሬ እሱ እንግዲህ plan A አገር ማፈራረስ አልነበረም በሰላማዊ መንገድ መንግስት መቀየር ነው። ዛሬ እሱ የሚፈልገው ከሱ ውስጥ የወጡ የሱ ብሔር የሆኑ ሰዎች ስልጣን ላይ ስለተቀመጡ he accepted plan A which is peaceful transition የሚባለውና ሊሰብክልን የሚፈልገው ከዛም አልፎ ተርፎ ነጮቹ አገር መመስረት አይችሉም ለውጥ ማምጣት ይችላሉ ግን አገር መመስረት አይችሉም የሚሉት ነገር አለ ይሄንን ማሳየት አለብን አለ። that is his plan A እኛ በሱ ቦታ ነን ያለነው ስለዚህ ለኛ የሚሰራው ደግሞ plan B ነው። እሱ plan B ነበረው እሱ በሚፈልገው መንገድ መንግስት ካልተቀየረ አገሩስ ገብቶ ግልብጥብጧን ማውጣት that was his plan B he told us በሁለት መንገድ ነው የነገረን አንደኛ ለአብይ ነው የነገረው አንድ ነገር ብታረጉኝ ድብልቅልቁን ነው እናውጣው አለ ሁለተኛ ደግሞ actually his original intent that እኛ ምንፈልገው ነገር ካልሆነ አገሪቷ ድብልቅልቁን እናውጣታለን ብሎ ነገረን ማለት ነው። so ያማራ ህዝብ የሱን plan B እኛ ማንጠቀምበት ምክንያት ምንድነው? በሰላማዊ መንገድ የማንንም መብት ባልነካ መንገድ ሁሉንም ህዝቦች ባከበረ መንገድ መንግስት የሚቀየር ከሆነ that's our plan A የተወሰኑ ጎሳዎችን ስልጣን ላይ ያስቀምጡ እንዴት ከተማ ውስጥ አሁን የኦሮሞ ተወላጅ የሚባሉት እንዴት እንደወበሩ አዲስ አበባ ውስጥ የትም ቦታ ካለነሱ ሰው የለም አይዟችሁ ተብለዋል በላይ ስልጣን ላይ የተቀመጡ ሰዎች በሙሉ የነሱ ሰዎች ናቸው ከሚገባው በላይ እንደወበሩ ነው እንምሰማው I can really feel that እዚ ሚኒሶታ የሆነው ነገር it's a reflection of what will going to happen in Ethiopia and that's what's happening now አዲስ አበባ ውስጥ ሁለት in particular ሁለት ብሔረሰቦች አደጋ ውስጥ በጣም አደጋው ጽኑ አደጋ ውስጥ ይወድቃሉ የጉራጌ ብሔረሰብና የአማራ ብሔረሰብ እነዚህ ሁለቱን ነቅለው አስወጥተው በነሱ ዶሚናንሲ በነሱ የበላይነት አገሪቷን ማስተዳደር እንደሚጀምሩ አቃለው ይሄም የሆነው ደግሞ ወያኔ ስለወደቀ አይደለም because that is a plan before ወያኔ ደግሞ ወያኔ የመጨረሻው ሰዓት ላይ ደርሷል so they have to play the game ጌማቸው የሚሆነው ምንድነው to survive አንዳቸው ይውላችሁ ተመልከቱ አንዳቸው እነዚህ በስልጣን ላይ የነበሩ ህዝብ የዘረፉ think about it እስኪ ፎቅ የሰሩ ባንኩን ምኑን ስንት ነገር ያደረጉ ሰዎች none of them አንዳቸው ማልተነኩ እነ ዳንኤል ብርሃኔ ያን ሁሉ ነገር ያደረጉ ህዝብ ከህዝብ ያጋጩ ህዝብ ያዋረዱ ህዝብ የሰደቡ በቦሌ አየር መንገድ ነው ተሳፍሮ አሜሪካ ነገር የመጡት why ለምን ይመስላችኋል አንዳርጋቸው ጽጌን ሲፈቱት it is tactically on a game ነው የተጫወቱት ምክንያቱም they know that አንዳርጋቸው ጽጌ ካልፈቱ ቢያንስ በውጭ ሀገር የሚኖሩ የግንቦት ሰባት ደጋፊዎች አብይ አህመድን አቀባበል አያረጉለትም አቀባበል አያረጉለትም ማለት ደግሞ ተቃውሞ ያደርጋሉ ደግሞ ማለት that will be recorded እና የህዝብ ቅቡልነት ወይ ቅርታ አርጉልኝ ተቀባይነት ያገኘ መንግስት መጣ ለሚለው በተወሰነ ደረጃ በሲሶም ቢሆን ጥያቄ ይመጣል በነጮቹ አብይ አህመድ እዚህ ሀገር ሲመጣ ሁሉን ነገር ድምጥማጡን አጥፍቶ ነው የሄደው ኤችአር 168 ነው ምናም ይባለውን ገደል ከቶ ታማኝ ንግሩ ስር ከቶ ያላደረገው ነገር የለም for them he's a hero honestly he's a big hero እየተለወጡ ያሉ ነገሮች የሚባሉት ግን ቀልድ ናቸው ሊለወጡም የሚችሉ ነገሮች አይደሉም ኦህዴድ ውስጥ ያሉትን ሰዎች ተመልከቱ ሁለት ሰዎች ነው እኛ ምንሰማው እንግዲህ ኮሆዴድ ባለስልጣን ውስጥ ለማ መገርሳና አብይ አህመድን ነው ምንሰማው we don't know what the rest of those Ohoded people think towards Ethiopia or towards us in particular Amhara ምንም እናቀው ነገር የለንም ሲናገሩም ሰምተን አናቀ ምንም
በእርግጠኝነት ግን መናገር የሚቻለው ብሔር ተኮር የሆኑ አማራ ጠል የሆኑ እጅግ በጣም ጠባቦች እንደሆኑ መገመት ይቻላል። በዛም አመለካከታቸው እኮ ነው ቲፒኤልኤፍ መልምሎ የኦህዴድ አባል የሚያደርጋቸው። ቲፒኤልኤፍ እየመለመለ የኦህዴድ አባል የሚያደርጋቸው ሰዎች የኦህዴድ አባል የሚሆኑበት ምክንያት ለቲፒኤልኤፍ ያላቸው ፍቅር ተለክቶ ሳይሆን ለአማራ ያላቸው ጥላቻ ተመዝኖ ነው። ይህንን ማያቅ አማራ ያለ አይመስለኝም። ግን መካድ ስለምንፈልግ ነው፣ መስማት ስለማንፈልግ ነው። አዲስ አበባ ዩኒቨርሲቲ ውስጥ አስተማሪዎቹን ሰብስቦ ሲናገር አንድ ሰውዬ ከአብይ አጠገብ ያለ ሰው አንድ ፊሎዞፈር አለ ዶክተር ዳኛቸው የሚባል እና ዶክተር ዳኛቸው የዋህ ፊሎዞፈር ነው። በጣም ፊሎዞፈር ነው። ግን የዋህ ፊሎዞፈሮች ታውቃላችሁ፣ ዞስ ሁ ኖውስ ዘ ሳብጀክት ማተር በት ሁ ካንት ሲ ሪሊ ዘ ሪያሊቲ ቢሃይንድ፣ ከጀርባ ያለውን ነገር ማየት አይችሉም። ግን ጎበዞች ናቸው። ኢማኑኤል ካንትን ሊገልጽልህ ይችላል፣ ጁንግል ሊገልጽልህ ይችላል፣ ስለ ሲግመንድ ፍሩድ ሊነግርህ ይችላል፣ ስለ ፕሉቶ፣ ስለ ሶቅራጥስ ሊነግርህ ይችላል። የግሪክን ፊሎሶፊ ምናምን በደንብ አድርጎ አሳምሮ ቀሽቦ ሊነግርህ ይችላል። እንትና እንዳለው እያለ ሊነግርህ ይችላል። ግን እንትና እንዳለው በሚል አስተሳሰብ ነፃነት ወተን አናውቅም። ንግግሩን በሙሉ አድምጨዋለሁ እና ምን አለ፣ በጣም የዋህነቱን እያየው ስስቅ ነበረ። አዲስ አበባ ዩኒቨርሲቲ ተሰብስበን አንድ ሰውዬ መምህራኖች ይቅርታ ጠይቃችሁ ስራችሁን መጀመር ትችላላችሁ ሲል አብይ እኛ ነን ይቅርታ መጠየቅ ያለብን አለ። ይገርምሃል፣ የዛን ቀን የተኛሁት እንቅልፍ። እነዚህ ሰዎች መሪና ተመሪዎች ናቸው። አር ዴይ ትራይንግ ቱ ቴል አስ ዛት ሳይነጋገሩ ምንም ሳይግባቡ መጥተው ሁሉም እንደፈለጉ የሚያወሩ ሰዎች ናቸው ነው? እሱን ነው ሊነግሩን የፈለጉት? እና አብይ ያኛው አስተማሪ መጥፎ at the expense of that teacher ያኛው ፖለቲከኛ መጥፎ at the expense of that politician አብይ looks good right? No. እኛ ነን ይቅርታ መጠየቅ ያለብን፣ እነሱ አይጠይቁም አለው። ይሄ ሰውዬ የሚገርም ነው። የገጽ ግንባታ ነው፣ ሌላ ነገር አይደለም። And they did it really excellently well. በደንብ አድርገው ነው የሰሩት። በደንብ አድርገው የሚደረጉት ነገሮች በሙሉ የገጽ ግንባታዎች ናቸው። አይ ፐርሰናሊ ኢቨን አሁን ነገሮቹን በሙሉ እየመረመርን ስንሄድ ሚኒሶታ ውስጥ የአማርኛ ዘፈን እንዳይቀርብ የተደረገው ራሱ ፐርፐዝሊ ነው። አን አይ ቲንክ አብይ ነው ዛት ዘ ሆል አይዲያ ኦፍ ዱዊንግ ዛት አብይ ለአማራ እንደሚቆረቆር ለእኛ ለማሳየት ነው። የአማራ ህዝብን ቁብልነት ለማግኘት ነው። ደ ሴም ሚስትሩ እዚህ ጋር አብሮት ያለው ባለስልጣን ዩኒቨርሲቲ መምህራኖቹን ይቅርታ ጠይቁ ሲል አብይ ነው እኛንን መጠየቅ ያለብን አለ። It is to win the hearts of all the academicians sitting there. እነዚህ አካዳሚሽያኖች ደግሞ እንደዚህ አይነት ነገር በጣም ኢምፕረስ ያደርጋቸዋል። ምክንያቱም ከሱ በፊት የነበረው ጠቅላይ ሚኒስትር እያዋረደ እየዘለፈ እየሰደበ ከትምህርት አባሮ ወደ ታች እያየ ስለሆነ የገዛቸው እንዲህ አይነት ነገር ሲያዩ they don't really rationalize the concept behind it. አፕላውድ ማድረግ ብቻ ነው። ኦ የሚገርም ነው፣ ከዛ አይነት መሪ መጥተን እኛ ይቅርታ እንጠይቅ የሚል መሪ ጋር መጣን። ለገረፍናችሁ፣ ላሰቃያችሁ፣ ላሰርናችሁ ምናምን ይቅርታ ጠይቃለሁ ብሎ አለ። በቃ ይሄ እንደ ትልቅ ነገር ተወርቶ ሰው አጨበጨበ ምናምን። ጓትስ ይቅርታ ምንድነው? ይቅርታ ዊ ዶንት ዋንት እኛ ይቅርታ ሊፕ ሰርቪስ አንፈልግም። የዘረፉን ሰዎች ይቅርታ እንዲሉን አንፈልግም። የዘረፉትን እንዲመልሱ ነው የምንፈልገው። ቢኮዝ እነሱ ስለዘረፉ እኮ አማራ ክልል ውስጥ ትምህርት ቤት የለም፣ አማራ ክልል ውስጥ ውሃ የለም፣ አማራ ክልል ውስጥ ሆስፒታል የለም። አማራው ሞቷል፣ ተሰዷል፣ ተርቧል። ቢኮዝ እነሱ ኢምበዝል ስላደረጉ ነው። ስለዚህ they have to give the money back so that we can build schools, hospitals. እንገነባለን። የመለሱትን ነገር የዘረፉትን ነገር ይመልሱ። ማጣጣት ነው ያለብን። ይቅርታ አድርገናል ስለዘረፍናችሁ፣ ስለገደልናችሁ፣ ስለጠጣናችሁ፣ ስለበላናችሁ ይቅርታ አድርገናል፣ ይቅርታ አድርጉልን ብለናል። ሶ ይሄ ይቅርታ ተብሎ ማያቅዝ ይችን ሲሰማ ሰማይ ምድሩ ተገለባበጠበት።
ግን ከንግግር ባለፈ ከንግግር ባሻገር ምን የሆነ ነገር አለ? እነዚህ ሰዎች በፈጠሩት ዲሞክራሲ ትናንትና አዲስ አበባ ውስጥ ጀዋር መሐመድን ሲቀበሉ ያየናቸው ሰዎች ያሉበትን የጥላቻ ሌብል አሳይተውናል። ኢትዮጵያ ስለምትባለው ሀገር ያላቸውን ነባራዊ አመለካከት በጋሃድ አሳይተውናል። ይህንንም እያየን ተስፋ የምናደርግ መጽሐፍ ቅዱስ እኮ የሚለው እንደውም ሳያዩ የሚያምኑ ብፁዓን ናቸው ይላል፣ ስለ መንግስተ ሰማያት ነው። እኛ ግን አይተን አይተን ነው ማመን ያቃተን። ሰምተን አይደለም አይተን ነው ማመን ያቃተን። አብይን የሚደግፉ በሙሉ አማራ ጠል የሆኑ ሰዎች ናቸው የሚጠቀሱ። ፕሮፌሰር መስፍን ወልደማርያም በህይወታቸው መንግስት ደግፈው አያውቁም፣ አሁን አብይን ደገፉ። ፕሮፌሰር መስፍን ወልደማርያም በህይወታቸው አማራ ወደው አያውቁም፣ ስለዚህ ሊደግፉ አይችሉም። ቀዳማዊ ኃይለ ሥላሴን ከፍ ዝቅ አድርገው በየሄዱበት ቦታ የሚሰድቡት በጻፉት መጽሐፍ ላይ በሙሉ የንጉሱን ስርዓት እየጠቀሱ የሚያዋርዱት የሚያንቋሽሹት እሳቸው የንጉሱን አንድ መቶኛ እንኳን ስራ ስለሰሩ አይደለም አይደለም። ምን ሰርተዋል? ያነበቡትን ፊሎዞፊ እየገለበጡ ከማቅረብ ውጪ ምን የሰሩት ነገር አለ? ለኢትዮጵያ ህዝብ በምናውቀው ደረጃ ምን? ኤርትራ እንዳትገነጠል አድርገዋል? ሞክሬ ነበር ተናግሬ ነበር ነው። ኤርትራን እንደ ሀገር እንደ ህዝብም ሪኮግናይዝ አድርገው አማራ የለም የሚሉ ሰዎች ናቸው። ዛሬም ይሄ ሁሉ ነገር ተነስቶ ኦነግ ይሄን ሁሉ ባንዲራ አውጥቶ ይሄን የአማራ ቢሆን ያወጣው ወጥተው የአማራነት አስጊ ነው ብለው ይናገሩ ነበር። አንድ ነገር አልተናገሩም። አንድም ነገር ሊናገሩምም አይችሉም፣ አይፈልጉምም። ሁሉም ከሊቅ እስከ ደቂቅ ጣቱን የቀሰረው የአማራ ህዝብ ላይ ነው። የአማራ ህዝብ ላይ ጣት የተቀሰረበት ደግሞ በጥፋቱ ሳይሆን በንቃተ ህሊናው ነው፣ ለኢትዮጵያ ህዝብ በነበረው አስተዋጽኦ ነው፣ በዳበረ አመለካከቱ ነው፣ በስርጸ ማንነቱ ነው። ፈረንጆቹ እንኖራለን እኮ እናውቃቸዋለን፣ አብረናቸው ኖር ጎረቤቶቻችን ናቸው፣ ልጆቻችንም እናስተምርበት ትምህርት ቤት ልጆቻቸውን ያስተምራሉ። ስለ ጥቁር ምን እንደሚያስቡ እኮ እናውቃለን። ፕራይድ ዲግኒቲ ያለው ጥቁር፣ ኮራ ብሎ የሚሄድ ጥቁር፣ ታሪክ አለኝ የሚል ጥቁር ማየት አይፈልጉም። ምክንያቱም የነሱን ፕራዮሪቲ ወይንም የነሱን ሱፔሪዮሪቲ የገነቡት በስራቸው ሳይሆን በጥቁር ትንሽነት ላይ ነው። ስለዚህ የሚያነጻጽሩበት ፍሬም ኦፍ ሬፈረንስ ያስፈልጋቸዋል። እኛ ሲሉ ዝቅ ብለው የሚያዩት አካል ያስፈልጋቸዋል። ስለዚህ ጥቁርን አገኙ። ይሄንን በሙሉ እያምታታ ወይንም ደግሞ ይሄንን በሙሉ እያማታ ገደል የሚከትባቸው ህዝብ የኢትዮጵያ ህዝብ ነው። ከዚህም ህዝብ ውስጥ ደግሞ አማራ የሚባለው ነው። ስለዚህ ጥቁሩን በሙሉ በአንድ ቅርጫት ውስጥ በአንድ ሳጥን ውስጥ ለማስቀመጥ ይሄ ፕራይድ ኢማኔት ከሚያደርግበት ከሚወጣ ከሚፈልቅበት ምንጭ ውስጥ ያሉትን ሰዎች በሙሉ ኢራዲኬት ማድረግ ኢትስ ቬሪ ኢምፖርታንት፣ የተጻፈ ነው። የምነግራችሁ ነገር በሙሉ ጎሲፕ አይደለም፣ የተጻፈ ነው። የጻፉት ነው እነሱ በ1871 የጻፉት ነው፣ ያኔ የጻፉት ነው። አንትሮፖሎጂስት ሆነው ወይንም ሚሽነሪስ ሚስዮናዊ ሆነው ኢትዮጵያ ሲመጡ ያጠኑ የነበረው ነገር ያንን ነው። እነ ዶናልድ ሌቪን መንዝ ቁጭ ብለው ሲያጠኑ የነበረው ያንን ነው። ስለኛ አይደለም፣ ምን አይነት ሰዎች ናቸው፣ እንዴት ነው የሚያስቡት የሚለውን ነበር ሲያጠኑ የነበረው። ስለዚህ ቤዝድ ኦን ዛት እንዴት ዲቫይድ እንደሚያደርጉን፣ ዲቫይድ ካደረጉን በኋላ ደግሞ እንዴት አድርገው እኛን ኢን ፓርቲኩላር አማራዎችን መምታት እንዳለባቸው ነው ሲያጠኑ ይኖሩት። ዛሬ የዛ ጥናት ተፈጻሚነት የሚካሄድበት ዘመን ላይ ደርሰናል። አይደንቲቲ ክራይሲስ እንክት አድርጎ የበላው አክራሪው የኦሮሞ ህዝብ ቁቤን ለመጻፍ ለአማራ ካለው ጥላቻ የተነሳ ከአማርኛ ይልቅ የላቲን ፊደላትን የሚጠቀም ማህበረሰብ ነው።
እንግዲህ በታሪክ ኮንቴክስት የምናደርግ ከሆነ ሚኒሊክ ገዳይ ነው፣ ጡት ቆራጭ ነው ምናምን የሚባለውን ነገር የምንመለከት ከሆነ ዋናው ምክንያታቸው የሚኒሊክ ጡት መቁረጥ አይደለም። ቆርጦም አያውቅም ቱ ቢ ፎር ፋክት። አንድም አይነት ሂስቶሪካል መዛግብት የለም የተጻፈ አንድም መረጃ የለም። አንድ ተስፋዬ ገብረአብ የሚባል የኤርትራ አባብ በጻፈው ልብ ወለድ ላይ ተመስርተው ነው አኖሌን የገነቡት። ግን የጥላቻቸውን ጫፍ ለማየት የኛ ብለው የማይሉትን የአማራ ብለው የሚሉትን የሚያስቡትን ፊደል እንኳን ፊደል መግባቢያ ቋንቋ ያንን እንኳን ቁቤን ለመጠቀሚያነት የሚጠቀሙ ሰዎች አይደሉም። የጥላቻቸው ጥግ እዛ ድረስ ነው። እንደዚህ አይነት የተመረዘ ማንነት ይዘው እንዲኖራቸው ቀን ከሌሊት ተክቶ የለፋውን ጀዋር መሐመድን አማራ ክልል አስቀምጦ ስለ እርቅ ማውራት ማለት ገንዙኝ ማለት ነው፣ ግደሉኝ ማለት ነው፣ ጨርሱኝ ማለት ነው። በዚህ ላይ ገና ብዙ እንናገራለን። የአማራ ወጣት ይሄንን እንደሚሰማ ተስፋ አደርጋለሁ፣ እንደሚሰሙም አውቃለሁ። ጥያቄያችሁ መሆን ያለበት ጀዋር መሐመድ ስለ ምኒልክ ምን ታስባለህ? ጀዋር መሐመድ አኖሌ ሐውልትን ካፈረስክ በኋላ then come back and talk to us ተመልሰህናና አናግረን። ጀዋር መሐመድ እስከዛሬ ድረስ ኢትዮጵያ out of Oromia አማራ ኢምፔሪያሊስት ብለህ በአሜሪካን ሀገር ቁጭ ብለህ ስለሰበከው ዘረኝነት በአደባባይ ልክ እንዳልሆነ መስክር ተናገር። Then we will talk to you. Those are our guiding principles. ምንም ነገር አንፈልግም ያከነሱ እንደሚሉት ለመሬት እኛም ጋር ለመሬት አለ። ግን የኛ ምን ነው ነገር የለም። ሁሉም የኢትዮጵያ ነው። እኛ ምናምነው እንደዛ ነው። የምታየው ዛፍ በሙሉ የኢትዮጵያ ነው። የምታሸተው አየር በሙሉ የኢትዮጵያ ነው። የቆምክበት ምድር በሙሉ የኢትዮጵያ ነው። ከፍ ሲልም የሰው ነው፣ ያለም ነው። ግን ሰዎች ሲጠቡ ስለ ዓለም እያሰብን ስለ ኢትዮጵያ እያሰብን መጥፋት አለብን ብዬ ደግሞ አላስብም። We have to defend ourselves. ኢትዮጵያን ስለመውደዳችን፣ ኢትዮጵያን ስለማፍቀራችን፣ ሰንደቅ ዓላማዋ ሲውለበለብ ልባችን ስለመምታቱ፣ እንባችን ስለመፍረሱ ስለመፍሰሱ ማንም የሚያውቀው ሀቅ ነው። ማንም እስኪ ማን ነው የኢትዮጵያን ሰንደቅ ዓላማ ሲመለከት ሰውነቱን የሚወረው? እስኪ ማንስ ነው የኢትዮጵያን ሰንደቅ ዓላማ ሲመለከት የአማራ ሰንደቅ ዓላማ ብሎ የሚያስበው? Nobody does. They tag. ያን ታግ አረጉን እኛ ላይ። ያን ሰንደቅ ዓላማ የአማራ ነው ብለው ታግ አረጉን። I've never felt it that way. I don't think anybody does. አንድም ኢትዮጵያዊ አንድም አማራ የኢትዮጵያን አረንጓዴ ቢጫ ቀይ ሲመለከት ከአማራነት ጋር የሚያያይዘው አይመስለኝም። ግን ታጋረጉን ቢኮዝ እነሱ የሚፈልጉት ነገር ያንን ነው። ዲቫይድ ማድረግ ነው የሚፈልጉት። ይሄ ኦሮሞ፣ ይሄ አማራ፣ ይሄ ትግሬ ብለው ነው ማድረግ የሚፈልጉት። ማድረግም ስለሚፈልጉ እንደፈለጉት እያደረጉ ነው፣ እንደፈለጉት ለማሳካት እየሄዱ ነው። ይህንን ለማድረግ ደግሞ ዘመናዊ ተጫዋቾች አምጥተዋል። ዘመናዊነታቸው እጅግ በጣም የተመሰጠረ ስለሆነ ቢያንስ ከ27 ይርስ ፕላስ ወያኔዎችን ሲታገል የነበረውን ታማኝ በየነ ሳይቀር እግራቸው ስራ አስተኝተውት ነው ሄዱት። ለምን? የለማ ገት የለም፣ ወንድነት የለም፣ ወኔ የለም፣ አላማ የሚባል ነገር የለም። ምንም አላማ የሚባል ነገር የለም። ስለ ራስ ማሰብ የሚባል ነገር የለም። ስለ ማንነት ማሰብ የሚባል ነገር የለም። ጩኸት በተጮህበት መጮ ማንነት ስለሆነ ያንን አናደርግም። ሁለተኛ የአማራ ትግልን በተመለከተ ለአማራ አክቲቪስቶች፣ ለአማራ ፖለቲካ ድርጅቶች በውጭ ሀገር ለሚኖሩ በግሌ ይሄንን ጥሪ ማቅረብ እሻለሁ። እስከዛሬ ድረስ ሁላችንም እንደየ ሐሳባችን እንደየአመለካከታችን
የራሳችንን ድርጅቶች መስርተን ተግባር ውስጥ ገመድ ጉተታ ውስጥ ገብተን መስራት ያለብንን ነገር በጊዜ አልሰራንም ነበር። አሁን ኢትዮጵያ ውስጥ ያለው የነጻነት ስሜት የሚፈልጉትን አድርገው እስኪጨርሱ ድረስ ስለሚቀጥል ስራቸውን ሰርተው ሲጨርሱ ደግሞ ስለሚያቆሙት ይህንን ከማድረጋቸው በፊት እኛ አማሮች ተሰብስበን በአንድነት በኃይል መቆም አለብን። ይህንን ለማድረግ ደግሞ በውጭ ሀገር የምንኖር አማሮች አንድ አማራን ሪፕሬዘንት የሚያደርግ ኢኮኖሚክ ሊደር ያስፈልገናል። አውጥቼ አውርጄ የተሰራውን ነገር ተመልክቼ እስካሁንም እየተሰራ ያለውን ነገር አይቼ እኔ በግሌ ይህንን የሊደርሺፕ ሮል ሙሉቀን ተስፋው ቢጫወተው የሚል አመለካከት አለኝ። ይህንን ጥያቄ ማቀርበው ላቻሜ ለታምሩ፣ ለራሱ ለሙሉቀን ተስፋው፣ ለምስጋናው አንዱ ዓለም፣ ለሞረሽ ወገኔ፣ ለዳግማዊ ማዕድ እና ሌላም ከዚህ በላይ ስማችሁን ማልጠራ ግን በልብ የምታቁኝ በልብ ማቃችሁ የምትወዱኝ የምወዳችሁ በድርጅት አመለካከት ምክንያት ሳንግባባ ቀርተን በሐሳብ አንድ ለሆንን አማራ ወንድሞቼ እና እህቶቼ ነው። Leadership plays a key role in transforming our struggle into success. Leadership doesn't mean leading, but delegating. Leadership doesn't mean nominating oneself, but sacrificing oneself for the sake of others. ስለዚህ ይህንን ነገር በሰፊው ተወያይተንበት መሪ ብለን ያልነውን ሰው መርጠን in my opinion ሙሉቀን ተስፋው deliver አርጓል። አንድ ሰው ማኔጅመንት ውስጥ ነው መሰራው ማናጀር ነኝ። አንድ ሰው ለአለቃነት ሲመረጥ የሚመረጥባቸው መስፈርቶች deliverables የሚባሉ አሉ። ምን deliver አርጓል? Trust የሚባል ነገር አለ። ታማኝነት respect የሚባል ነገር አለ። ጨዋነት historical knowledge ይባላል ደግሞ እውቀት። ሙሉቀን ተስፋው የአማራን ህዝብ ባህል ስነ ልቦና የደረሰበትን ችግር በመረዳት ደረጃ እስካሁን የሰራቸው ስራዎች እውቀት አለው ብለን ለማለት ያስችላል። ሙሉቀን ተስፋው የአማራ ህዝብን ለመርዳት በጎፈንድሚ አካውንት ከፍቶ እስካሁን ያደረጋቸው መፍጨርጨሮች ዴሊቨር ማድረግ የሚችል ሰው መሆኑን ያስረዳል። ሙሉቀን ተስፋው ብራና ሚል ሬዲዮ አቋቁሞ የአማራ ህዝብን ለመድረስ የሚያደርገው ጥረት ቪዥን እንዳለው ለማወቅ ያስረዳል። ሙሉቀን ተስፋው ከጭቅጭቆችም ይሁን ካለመግባባቶች ጀርባ መልሰህ ስታናግረው ያለምንም ክፋትና ያለምንም መጥፎነት እንደ አዲስ ኮሙኒኬት ማድረግ ነገሮችን ለማድረግ ከሰዎች ጋር ለመስራት ያለው ማንነቱ ስብዕናው መሪ መሆን እንደሚችል ያስረዳል። እነዚህን ነገሮች ቁጭ ብዬ ገምግሜ ተመልክቼ ይህን ልጅ የሊደርሺፕ ሮል ሰጥተን ባንድነት ባንድ ላይ የሶሻል ሚዲያ ሪቮሉሽን እንደ አዲስ በማካሄድ የአማራን ህዝብ የማንቃቱን ስራ መስራት የውሳኔዎችን የአማራ ህዝብ አዲስ አበባ ውስጥ ሊሰራ የሚገቡ ተግባራቶችን በሙሉቀን ተስፋውና በሱ ብቻ እንዲወሰን የማድረግ strong delegating power. We have to nominate him for a strong delegating power. ይህንን ካደረግን እመኑኝ እናሸንፋለን። እንማር፣ ከጠላቶቻችን እንማር። እነ ዶክተር አብይ በነለማ መገርሳ ኖሚኔት ተደርገው እዚህ ደረጃ ላይ ደርሰዋል። እርግጥ
ብዙዎቻችን አብይ አብይ ብንልም ወይንም ቢሉም ናት ሚ ለማ መገርሳን ከጀርባ ሆኖ የሚያጨበጭቡለት የሚጮሁለት ሰዎች ብዙ ናቸው። ከጠላቶቻችን ከህወሓትም ይህንን መማር ይገባናል። በረሃ ውስጥ እያሉ አቦይ ስብሃት ስልጣን መያዝ ሲችል ሂ ኖሚኔትድ መለስ ዜናዊ ቱ ሩል ኢትዮጵያ። ስለዚህ እኔ ልቅደም የሚለውን ነገር ትተን አቅሙ ላለው ሰው ብቃቱ ላለው ሰው ተገን መሆን ፍቃደኝነታችንን ማሳየት ባለድል ያደርገናል። እንደውም ሰዎችን ማጀገን ሰዎችን መምረጥ ለሰዎች እውቅና መስጠት እውቅና ከተሰጠው ሰው ይልቅ እኛን ያገዝፈናል። እኛን አስተዋዮች እንደሆንን ያሳያል። ስለዚህ በታሪክ ተወቃሽ ለለመሆን ነገ ለለማዘን በወገኖቻችን ስቃይ እየተበሳጩ አንዳች ነገር ሳያደርጉ ከኖሩት ከኛ ቀደም ካሉት ከነዋለልኝ ጄነሬሽኖች ላለመመደብ ይህንን ማድረግ ጊዜ የማይሰጠው ነገር እንደሆነ እረዳለሁ። ስለዚህ ይሄንን ነገር አትክሮት አጽኖት ሰጣችሁ እንድትወያዩበትና ለአማራ ማህበረሰብ ይህንን ዜና የምናበስርበት ቀን ቅርብ እንዲሆን እመኛለሁ። ሙሉቀን ተስፋው ይህንን ቪዲዮ እንደሚሰማ አቃለሁ። በርግጠኝነት ይህንን ትልቅ ኃላፊነት ተቀብሎ ከኛ ከወንድሞቹ ጋር ተስተጋብሮ የአማራን ህዝብ ከመከራ እንደሚያወጣ ባለ ሙሉ ተስፋ ነኝ። ጥላቶቻችንን ለማንበርከክ ብቻኛው አማራጭ ራሳችንን አሳልፈን መስጠት ነው። ኢጓችንን ማሸነፍ መቻል ነው። ይህን ያደረገን እንደሆነ እናሸንፋለን። ድል ለአማራ ህዝብ። አመሰግናለሁ። በነገራችን ላይ ያ ሙሉቀን ተስፋ ኢትዮጵያ ውስጥ ካሉት ከአብን ጋራ በጣም የሚሰራ ልጅ ነው። ጥሩ ስራ እየሰራ ያለ ልጅ ነው። ኖሚኔት የምናረጋው አብን ለማጠንከር በሚደረገው ሂደት ውስጥ ጥሩ ሊደር ከውጭ ስለሚያስፈልግ ታማኝ የሆነ ሰው ከውጭ ስለሚያስፈልግ ነው። አመሰግናለሁ። አንዳንድ ኮሜንቶችን እያነበብኩ ስለሆነ አይዋችሁ እናሸንፋለን። We know the way. እኛን ተስፋ ያደረጉ ብዙሃን ያማራ ህዝቦች አሉ። እናሸንፋለን። ለማሸነፍ ግን ራሳችንን ዝቅ ማድረግ the key ብቻኛው ነገር እሱ ነው። ለማሸነፍ ለመተባበር መወሰን ብቻ በቂ ነው። ለማሸነፍ ዴሊጌት ማድረግ መሪ መምረጥ ወሳኝ ነገር ነው። ማሸነፍ ያቃተን ተሰብስበን መጠንከር ያቃተን ከስብስቡ ባሻገር ሁለት ችግሮች ስለነበሩ ነው። አንደኛው በኢትዮጵያዊነትና በአማራነት ማከር ስለምንዋለል ነው። I think it is that's clear by now. ሁለተኛው ሁሉም በራሱ መታወቅ ስለሚፈልግ ነው። I can give up everything. Everything. Amara kemekara undiwota I can give up everything. Lemannim amara lehone jegna saw ukna setallo. Mariyen diol efaqdilletallo ketelwallo. That's my motto. That is the principle that everyone should be led by.
የሞራል የህሊና ነው የስብዕና የማንነት ነው። ስለዚህ ይህንን ካደረግን እመኑኝ እናሸንፋቸዋለን። እነሱ በጣም እርግጠኞች ናቸው፣ አንድ አይሆኑም፣ እርስ በርሳቸው ይነካከሳሉ። ፓወር ስትረግል አሞንግ ዴምሰልቭስ አለ፣ ሪጂናል ፖለቲክስ ደግሞ አለ፣ ጎጃም፣ ጎንደር፣ ሸዋዋ፣ ወሎ ምናምን የሚባል ነገርም ውስጣቸው አለ ምናምን። ይህንን ነው ሶ ይችን ማለፍ ከቻልን እናሸንፋቸዋለን። ይችን ነገር መስበር ከቻልን እናሸንፋቸዋለን። በኢትዮጵያዊነትና በአማራነት መካከል ያለውን ልዩነት ክሊርሊ መረዳት ከቻልን እናሸንፋቸዋለን። በአዳዲስ ዜናዎች ልባችን እየደመቀ እንደገና ውሃ ቅዳ ውሃ መልስ መሆን ካቆምን እናሸንፋቸዋለን። ነገ አብይ ወጥቶ ስለ አማራ የሚገርም ግሊተሪንግ የሆነ ነገር ቢናገር ኮምፕሊትሊ እርግፍ አድርገን ኢትዮጵያ የምንሆን ከሆነ we will never defeat them. That is the tactics they have been playing. Then now we should know. አሁን ማወቅ አለብን። ስለዚህ ዴሊጌት እናረጋለን፣ መሪያችንን እንመርጣለን። ኢትዮጵያ ውስጥ የሚደረገውን እንቅስቃሴ እንጋብዝ እንደግፋለን። መሬት ላይ ወርደው የሚሰሩ የቅርብ ጓደኞች ያለው አሁን ኢትዮጵያ ውስጥ ከነሱ ጋራ ውይይት እያደረግን ነው። ፈቅደውልናልና ስለፈቀዱልን እናረጋለን። ተሰብሰቡ፣ ሐሳባችሁን ግለጹ ብለው ፈቅደውልናል። ፐብሊክሊ እናገራለሁ፣ እየሰራን ነው።